ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ሰው ካሰበ በ500 ብርም በ1000 ብርም ውጤታማ ስራ ሊሰራ ይችላል። ሊያድግ ይችላል። ስለዚህ በዚህ በፍኖተ አብርሃም መቋጠራበት ማህበር ስም ይህንን መቋቋሚያ ላይ አንዳንዳቸው ባንክ ውስጥ እናስቀምጣለን ማለት ነው። አሁን ፎርም ተሞላላችሁ መትፈርሙት ነገር አለ። ያስ ሲሟላ ቀጥታ ንግድ ባንክ ውስጥ ይገባላችኋል ብሩ ማለት ነው። አሁን እኔ ያሰብኩት እስካሁን ሽቶ፣ ጥፍር ቀለሞች እና ዊግ እያመጣሁ ለማውቃቸው ሰዎች ነው ማከማከው በመንደር። እሺ እሱ ነው ሰራውን ደግሞ ካገኘሁ ቆሎ ነው ከመካቶ አመጣና በላስቲክ አሽጌ በየሱቁ አከፋፈላለሁ። እና ካባቤ ላይ ሱቅ አለ እነዛ ናቸው የሚመዝኑልኝ። ሚዛኑ የለኝ ብሩ ስለሌለኝ የመክሸፍ ብር ማለት ነው። ኤች አይ ቪ ምንድን ነው የሚፈልገው? ሰው ራሱን እንዲጠብቅ ራሱን እንዲከላከል ነው የሚፈልገው። ሰው ደግሞ ራሱን ለመከላከልና ራሱን ለመጠበቅ እስከተያዘን ድረስ በውስጣችን ቫይረሱ ካለ ራሳችን ልንከላከል እንጂ አንደኛው ከየትኛውም ነገር ራስን ሊያስጨንቅ ከሚችል ነገሮች ራስን ነፃ ማድረግ አለመጨነቅ አለማሰብ። ማንም ሰው ምድር ላይ የሚኖርበት የውል ዘመን አለ። ለዘላለም እዚህ ምድር ላይ ማንም አይኖርም። ማንም ምድር ላይ ማለት ሁላችን የውል ዘመን አለን። እንደው ገፋ ከተባለ ትልቁ እድሜ 100 ምናምን ዓመት ነው እዚህ ምድር ላይ የምንኖረው። የትኛውም ሰው አንደኛ ከጭንቀት ከሚያስጨንቁ ነገሮች መጀመሪያ ራሳችን ነፃ ማድረግ፣ ሁለተኛው ስራ መስራት። ሰርተን አይምሯችን በዚህ በሽታ ላይ አይምሯችን የሚያሳስበው ነገር ምን ማድረግ ነው? በስራ ላይ ራሳችን ቢዚ ማድረግ፣ ስራ ውስጥ ራሳችን ማድረግ። ስራ ከሰራን ደግሞ ብር ደግሞ እናገኛለን። በምናገኘው ደግሞ አቅማችን የፈቀደው ነገር ገዝቶ መመገብ መብላት። ሰው ከበላ ደግሞ አቅም ይኖራል ማለት ነው። አቅም ይኖራል። ይሄን ነገር ግምት ውስጥ አስገብተው እኔ ሰው ማለት ሰው በተቸገረ ጊዜ የሚደርስ ነው ወይ? ለድሃ ጠይቀን አንድም ቀን አስከፍቶናል። ሰዎቹ ሰርተው መለወጥ የሚችሉ ናቸው፣ ወደ ስራ መግባት የሚችሉ ናቸው። እኛም ከጎናቸው ሆነን በስልጠና የሚያስፈልገው ነገር እኛ ግብአት እናሟላላቸዋለን። ስለዚህ ገንዘቡ ይፈቀድላቸዋለን። ጊዜም አልፈጁ። ይኸው ሳምንት እንኳን አልሆንም፣ ይኸው ፈቀዱ ዛሬ። እኛ ለጥሪት ማፍሪያ ብለን ብድር እንኳን የምንሰጠው 5000 ብር ነው። በነፍሰ ወከፍ ለአንድ ሰው 5000 ብር ነው መንግስት የሚሰጠው፣ ብድርና ቁጠባ ማለት 5000 ብር ያለምንም ወለድ ያለምንም ቅድመ ቁጠባ ሳይጠይቋችሁ ሙሉ 10000 ብር ነው አካውንታችሁ ላይ ያስገባሉ። ለሁለት ሰው የሚሆነው ለአንድ ሰው ነው እየሰጠ ያሉት 10000 ብር ማለት 10000 ብር። ይህን 10000 ብር ተቀብላችሁ በአንድ ሰው ማለት ነው በአጭር ጊዜ ተለውጣችሁ እርሳችሁንም ልታስመሰግኑ ይገባል። የፍኖተ አብርሃም በጎ አድራጎት ድርጅት ይህን ያህል ድጋፍ ለእናንተ ካደረጋችሁ እናንተ አመስግናችሁ ባጭር ጊዜ መለወጥ አለባችሁ። አይምሯችሁ ላይ መሆን ያለበት ምንድነው? ስራ ነው ማሰብ ያለባችሁ። ስለ ስራ ነው እንጂ ገንዘቡን አሁን ከዚህ ይዤ አንድ ቆርቆሮ ገዝቼ ቤቴን ብቀይር የሆነች ነገር እንደዛ አታስቡ። እንደዛ የምታስቡ ከሆነ አትለወጡ። ከዚህ ሲሄድ ቅድም ወንድሜ እንዳለው ማሽን ገዝቼ አሁን በተሰጠችን ገንዘብ ማሽን ገዛለሁ፣ ወደ ስራ እገባለሁ፣ ስራ እሰራለሁ ብላችሁ ነው ማሰብ ያለባችሁ። እንደዛ ነው መሆን ያለበት። ረዳት የሌላቸው አረጋውያን ምንድነው ያሰቡት? አባ ለነዛ አረጋውያን የሆነች ቦታ እኛ ካመቻቸን እዛ ቦታ ላይ ቢያንስ ኤል ሼፕ አይነት ግንባታ ይገነባሉ። ወጪውን እርሳቸው ናቸው የሚሸፍኑት። ይሄን ያደርጉና እነዛ እዛ ቦታ ላይ የሚመጡ አረጋውያን አንደኛ ይዝናኑበታል ማለት መዝናኛ ነው። ምግብ እርሳቸው ይሸፍኑና ምግብ እየሄዱ በነፃ ቁርስ ወይም እራት ሊሆን ይችላል ሄዶ በነፃ ይበላሉ። ምሳ ሊሆን ይችላል ሄዶ በነፃ ይበላሉ። ሻወር ቤት ይኖራል፣ ሽንት ቤት ይኖራል፣ በነፃ ይጠቀማሉ። እዛ
እኛ ደግሞ እዛ የምናደርገው ምንድን ነው? በጥቃቅን አነስተኛ በማህበር ደግሞ የሚደራጁ ደግሞ ሰዎች ይኖራሉ፣ ስራ እድል የሚፈጠርላቸው ማለት ነው። ይሄ ትልቅ ፕሮጀክት ነው፣ ትልቅ እንትን ነው። ስለዚህ ይህንን ከእናንተ ቦታ ነው የሚፈልጓሉ። ቦታ ላይ ከሚመለከተው አካል ጋር ተነጋግረን ኦልሞስት ጨርሰናል ማለት ነው። ስለዚህ ይሄ ትልቅ እርዳታ ነው፣ ትልቅ ድባብ ነው። አጠቃላይ ባለፈው ለነበረው እንትን ከግማሽ ሚሊዮን ብር በላይ ነው ድጋፍ ያደረጉት። አንድ ወርና ሁለት ወር ውስጥ ማለት ከግማሽ ሚሊዮን ብር በላይ የስራ ክንውን መረጃ በሉቃስ ወንጌል ምዕራፍ 12 ቁጥር 33 ያላችሁን ሽጡ፣ ምጽዋትም ስጡ፣ ሌባ በማይሰርቅበት ብልም በማያጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆች ለራሳችሁ አድርጉ ይላል። በኮሮና ወረርሽኝ በሽታ ምክንያት ለታላላቅ ገዳማት የተሰጠ እርዳታ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የመገናኛ ብዙሃን አገልግሎት ድርጅት አገልግሎቱን ለማስፋፋት 220 ሺህ ብር። መጀመሪያ ለወረዳ 4 ነዋሪዎች ለ1200 ሰዎች ለእያንዳንዳቸው 10 ኪሎ ዱቄት ገዝተን ያደለን ሲሆን በብር ሲገመት 350 ሺህ ብር፣ ለከተማ መስተዳደሩ 50 ሺህ ብር፣ በድምሩ 400 ሺህ ብር ድጋፍ ተደርጓል። ከኤችአይቪ ኤድስ ቫይረስ ጋር ለሚኖሩ ለ16 ሰዎችና ለሁለት አካል ጉዳተኞች መቋቋሚያ ለእያንዳንዳቸው 10 ሺህ ብር፣ በድምሩ 180 ሺህ ብር። በተጨማሪም ለወረዳ 4 በአካባቢያችን ለሚደረገው የቀለብ ዝግጅት ወይንም ክምችት 40 ኩንታል መኮረኒ 114 ሺህ ብር ገዝተን ቀበሌው ተረክቧል። የግንቦት 21 የነዳያን ግብዣም በዚሁ ተለውጧል። በሰሜን ሸዋ ፍቼ ሰላሌ ሀገረ ስብከት አንደኛ በብፁዕ አቡነ ቀውስጦስ አሳሳቢነት ለደብረ ሊባኖስ ገዳም በድጋሚ 25 ኩንታል ባቂ ላይ ተገዛበት 71750 ብር። ሁለተኛ ደብረ ሊባኖስ ገዳም ለምትሰራው ቅድስት ማርያም ቤተክርስቲያን 1850 ፌሮ ብረት የተገዛበት 629750 ብር። ሶስተኛ በደብረ ብፁዓን አቡነ ሀብተ ማርያም አንድነት ገዳም ለቀለብ መግዣ 60 ሺህ ብር። አራተኛ በጫገል ደብረ ምህረት ቀራኒዮ መድኃኔዓለም ገዳም 30 ሺህ ብር። አምስተኛ በብፁዕ አቡነ ያሬድ አሳሳቢነት ለደብረ ምህረት ቅዱስ ሚካኤል ቤተክርስቲያን ለሶስት በር ማስገጠሚያ 85 ሺህ ብር። በሰሜን ሸዋ ደብረ ብርሃን ሀገረ ስብከት ስድስተኛ በብፁዕ አቡነ ቀለሚጦስ አሳሳቢነት ለደብረ ብስራት አቡነ ዜና ማርቆስ ገዳም ለቀለብ መግዣ 70 ሺህ ብር። ሰባተኛ ለሚጣቃ ማንኤል አባቶች ገዳም ለቀለብ መግዣ 30 ሺህ ብር። ስምንተኛ ለደብረ ቅዱሳን ቅድስት ክርስቶስ ሰመራ ቤተክርስቲያን 30 ሺህ ብር። ምስራቅ ሸዋ ሀገረ ስብከት ዘጠነኛ ለዝቋላ ደብረ ከዋክብት ገዳም 2 የውሃ ታንከር የተገዛበት 130 ሺህ ብር። አስረኛ ለምድረ ከብድ አቡነ ገብረ መንፈስ ቅዱስ ገዳም ለቀለብ መግዣ 76 ሺህ ብር። በምዕራብ ሸዋ አምቦ ሀገረ ስብከት 11ኛ በብፁዕ አቡነ ናትናኤል አሳሳቢነት ለመናገሻ አምባ ማርያምና ጋራው መድኃኔዓለም ገዳም 50 ኩንታል የተገዛበት 131 ሺህ ብር። 12ኛ ለሆለታ ገነት ቅድስት ኪዳነ ምህረት ቤተክርስቲያን ድጋፍ 30 ሺህ ብር። 13ኛ ለአዲስ ዓለም ዳግማዊት ጽዮን ማርያም ገዳም ለገዳሙ ቀለብ መግዣ 30 ሺህ ብር። ለአብነት ተማሪዎች 20 ሺህ ብር፣ በድምሩ 50 ሺህ ብር። ለምስራቅ ወለጋ ሀገረ ስብከት 14ኛ በብፁዕ አቡነ ናትናኤል አሳሳቢነት ለነቀምት ቅዱስ ራኤል ቤተክርስቲያን ለአካዳሚ ትምህርት ቤቱ ግንባታ ለማቴሪያል መግዣ 223 ሺህ ብር። ለምዕራብ ወለጋና ለቄለም ወለጋ ሀገረ ስብከቶች 15ኛ በብፁዕ አቡነ ሩፋኤል አሳሳቢነት ለ62 አብያተ ክርስቲያናት ንዋየ ቅድሳት መግዣ 266 ሺህ ብር። ለጋምቤላ ክልል ሀገረ ስብከት 16ኛ ለ6 አብያተ ክርስቲያናት ንዋየ ቅድሳት መግዣ 150 ሺህ ብር። ለቤንሻንጉል ጉምዝ ሀገረ ስብከት 17ኛ
በቤን ሻንጉል ጉምዝ ሀገረ ስብከት ለገዳማት እርዳታ 120 ሺህ ብር። በባሪ ጎባ ሀገረ ስብከት 18ኛ በብፁዕ አቡነ ዮሴፍ አሳሳቢነት ለጃራ ብሔረ ብፁዓን አቡነ ተክለ ሃይማኖት አንድነት ገዳም ቀለም መግዣ 90 ሺህ ብር። በምስራቅ ጎጃም ሀገረ ስብከት 19ኛ ለመርጦ ለማርያም ገዳም የቀለም መግዣ 72 ሺህ ብር። 20ኛ ለጌራ መድኃኒት መድኃኔዓለም ገዳም ገቢ የሆነ 30 ሺህ ብር። በደቡብ ጎንደር ሀገረ ስብከት 21ኛ በብፁዕ አቡነ እንድሪያስ አሳሳቢነት ለቆማ ደብረ አንጾኪያ ቅዱስ ፋሲለደስ ገዳም 50 ሺህ ብር። በሰሜን ጎንደር ሀገረ ስብከት 22ኛ ለዋልድባ ሰቋር ኪዳነ ምህረት አንድነት ገዳም ለቀለም መግዣ 126 ሺህ ብር። 23ኛ ለማህበረ ስላሴ አንድነት ገዳም 120 ሺህ ብር። 24ኛ የደብረ ቅዱሳን ስላሴ ብራታዲዮስ ገዳም 80 ሺህ ብር። በምዕራብ ትግራይ ዞን የሴቲት ሁመራ ሀገረ ስብከት 25ኛ በብፁዕ አቡነ ሉቃስ አሳሳቢነት ለሁለት ገዳማት የተላከ 120 ሺህ ብር። በሰሜን ወሎ ሀገረ ስብከት 26ኛ በብፁዕ አቡነ ኤርሚያስ አሳሳቢነት ለአስፋገነት ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ለመንፈሳዊ አብነት ትምህርት 80 ሺህ ብር። 27ኛ ለደብረ ዘመዳ ቅድስት ማርያምና አቡነ በርቶሎሚዮስ አንድነት ገዳም 30 ሺህ ብር። 28ኛ ለራማ ኪዳነ ምህረት አንድነት ገዳም ለቀለብ መግዣ 40 ሺህ ብር። 29ኛ ለግሸን ደብረ ከርቤ ቅድስት ማርያም በደብረ ብርሃን የሽዋ ማህበር በኩል 50 ኩንታል እህል የተገዛበት 117 ሺህ ብር፣ ለማህበሩ 43 ሺህ ብር፣ በድምሩ 160 ሺህ ብር። በትግራይ ክልል 30ኛ በትግራይ ሽሬ ሀገረ ስብከት ለደብረ መድኃኒት አቡነ ገብረ መንፈስ ቅዱስ አንድነት ገዳም 50 ሺህ ብር። 31ኛ ለደብረ ዳሞ አቡነ አረጋዊ አንድነት ገዳም ለቀለብ መግዣ 72 ሺህ ብር። በምዕራብ ጎጃም ሀገረ ስብከት 32ኛ ለደብረ ሲና ቅድስት ኪዳነ ምህረት ቤተክርስቲያን 30 ሺህ ብር። በባህር ዳር ሀገረ ስብከት 33ኛ በብፁዕ አቡነ አብርሃም አሳሳቢነት ለዳጋ ቅዱስ እስጢፋኖስ አንድነት ገዳም 70 ሺህ ብር። 34ኛ ለክብራን ቅዱስ ገብርኤል ገዳም 40 ሺህ ብር። 35ኛ ለመካነ ቅዱሳን ቤተ ደናግል አቡነ ገሪማ ገዳም 30 ሺህ ብር። በደቡብ ኦሞ ሀገረ ስብከት 36ኛ በብፁዕ አቡነ ፊሊጶስ አሳሳቢነት ለአንድ ቤተክርስቲያን 200 ቆርቆሮ የተገዛበት 64 ሺህ ብር። በምዕራብ ሐረርጌ አሰበ ተፈሪ ሀገረ ስብከት 37ኛ ለአሰቦት ደብረ ወገግ ቅድስት ስላሴና አቡነ ሳሙኤል ገዳም 40 ሺህ ብር። በደቡብ ወላይታ ሀገረ ስብከት 38ኛ በብፁዕ አቡነ ይስሐቅ አሳሳቢነት ለደብረ መንክራንት አቡነ ተክለ ሃይማኖት አንድነት ገዳም 76 ሺህ ብር። ለጉራጌ ሀገረ ስብከት ወልቂጤ 39ኛ ለምሁር ኢየሱስ ገዳም 76 ሺህ ብር። በአጠቃላይ ድምር 4,642,500 ብር ድጋፍ ተደርጓል። በመላው ዓለም ያሉትን በማስተባበር ትንሽ በረከት ለማግኘት ከናቶች፣ ከአባቶች፣ ከህቶች፣ ከወንድሞች አስተባብር ያገኘሁት ነው። የናንተን ስጦታ ይዤ ነው የመጣሁት። ዛሬ ከመርፋቅ ጀምሮ እስካሁን ድረስ የተጸለየው ጸሎት ያንዳንዳችሁ ቤት ይግባላችሁ፣ በረከቱ ይድረሳችሁ። አዎ እኔ ራሴ ገንዘብ የለኝም፣ አንድ ብርም ሁለት ብርም የለኝም። ግን የናንተን ገንዘብ ለማድረስ በየገዳሙ ለመታዘዝ ለመላክ ዝግጁ ነኝ ብያለሁ። አሁንም ይሄው የላካችሁኝን መልእክት ለማድረስ ነው ዘይ መጣሁት። አመሰግናለሁ። እግዚአብሔር ይስጥልኝ። አሁን ብፁዕ አባታችን አቡነ ማቴዎስ የዚህ የብዙሃን መገናኛ የበላይ ኃላፊ የሆኑት አጭር መልእክት ያስተላልፉላችኋል። የሳቸውንም ቡራኬ ተቀበሉ። መድኃኒታችን ኢየሱስ ክርስቶስ በቅዱስ ወንጌሉ ሲነግረን
በጉባኤው ቦታ ህዝብ አይዛብ እየተከተለው ህሙማን እየተፈወሱ ውራን እየበሩ ለምጻም እየነጹ እያስተማራቸው ቃሉን ከትምህርቱ ብዛት ወይንም ደግሞ ከትምህርቱ ማማር የተነሳ ጉባኤው ቀንና ሌሊት አይፈታም ነበር ማቴዎስ እንደሚነግረን ጉባኤው አይፈታም ነበር የሚሄዱበትም አልነበረም ቆሞ ሲያስተምራቸው ሲፈወሱ ሲድኑ በቃሉም ደግሞ መድኃኒት የረሃብም የጥምም መድኃኒት ስለሆነ 3 ቀን ሙሉ አንድ ጉባኤ ሰርቶ ያስተምራቸው ነበር ቦታው ጥብሪያዶስ ነው የጉባኤ ቦታ ነው ደቀ መዛሙርቱ ጠየቁት ይላል የጠየቁት ምንድነው ሰዓር ሰባ አሰናብት ሰዎቹ የተሰበሰቡት እርቧቸዋል ዝለዋል ደክሟቸዋል በሚሉ ሰዓት ጠየቃቸው ደቀ መዛሙርቱን እንዴት ናሁ ሳልሶሙ ምስሌ ከኔ ጋራ 3 ቀናቸው ነው እንዴት እንደራባቸው አሰናብታቸዋለሁ የሚበላላችሁ ሆይ ብሎ ሲጠይቃቸው ጥቂት ነው ያለው ለኛም እንኳን አይበቃንም ነው ያሉት ደቀ መዛሙርቱ ያንን አንጡና ስጧቸው ያንን አንጡና ሰውን በየመስኩ በየመስመሩ አስቀምጡና ያንን አንጡት ብሎ ባርኮ ሰጣቸው በልተው ተረፋቸው ይለናል እግዚአብሔር ቃል እና ምንድነው ዋናው ትልቁ ወይፈቅድ ይሁሩ ሩህባን ይሆሙ ረሃብተኛ እንደሆኑ ልበትናቸው ልሸኛቸው አልፈልግም ይሄ የእግዚአብሔር ቃል ነው የአምላክ ቃል ነው ዛሬም ባለማችን ላይ ጠቅላላ ባለም ላይ የመጣው አሸጋሪው ቤት ያዘጋው ሰዎችን ቤታቸው ያስቀመጠው በሰማይ ላይ የሚበሩ ሰው 400 500 600 ሰው ይዘው የሚበሩ አውሮፕላኖችን እመሬት ያስቀመጠ የሀብታሞችንም የድሆችንም ቤት ያዘጋ እባለ ስልጣኖችን ቤት የገባ ቤተ መንግስት ከቤተ መንግስት እስከ ቤተ ክህነት ድረስ ለመግባት የማያስቸግረው በመድፍ በመስትረየስ በወታደር የታጠሩ ባለ ስልጣኖች ቤት ጭምር የገባ የዓለም መቅሰፍት በዓለም ላይ የታዘዘ መቅሰፍት በእግዚአብሔር ቃል እንደተነገረው ዛሬ ዓለማት የክርስትና ስም ሰጥተውት ነው እንጂ በዚህ በማቴዎስ ላይ በሚነገረው ወንጌል በዛን ሰዓት ቸነፈር የምድር ቸን በምድር ላይ ቸነፈር ይሆናል ያ ነው ዛሬ ዓለማት ስም ሰጥተውት ነው እንጂ ያ ነው በቃሉ መሰረት ያ ዛሬ በዓለም ላይ ተንሰራፍቶ ታላላቅ ዓለማት ዛሬ አንቱ የሚባሉ ሲጠሯቸው የሚያስፈሩ ከተማቸው ያስከሬን ማምረቻ ሆኗል መቅበሪያ አስከሚያጡ ድረስ ከእግዚአብሔር እጅ ማንንም የሚያመልጥ የለም መኑ ዘያመስጥ ምዴ ከጄ የሚያመልጠው ማን ነው ነው ያለው ማንንም ታግሎ የሚያሸንፈው የለም ሮጦ የሚደርስበት የለም ተከራክሮ የሚረታው የለም ምናልባት እግዚአብሔር ስለ ትግስቱ እንደሌለ ይቆጥሩታል ይላል እግዚአብሔር ቃል ዓለማት አያላን እግዚአብሔር ስለ ትግስቱ ብቻ ዝም ስላለ እንደሌለ ጭምር ቆጥረውታል እንደሌለ ጭምር ስለቆጠሩት ደግሞ እሱ ደግሞ የስልጣን እጁን ለዓለም ያሳየ ነው በዋልድባ በታላላ ገዳማት ያሉ አባው መነኮሳት ሌት ቀቀንን ባቸውን ያፈሰሱ ለእግዚአብሔር ጥሪያቸውን ስለሚያደርሱ ነው ቀደም ሊቀትጓን እንደተናገሩት ይቦታ ቀን ከሌሊት 24 ሰዓት ቃል እግዚአብሔር የማይቋረጥበት ቃል እግዚአብሔር የማይቋረጥበት ዓለም አንዱ ዓለም መላእክት ነው ስሉስ ቅዱስ
ወይንም ደግሞ ሰባቱ ሰማያት ነው ማህሌት የማይቋረጥበት ምስጋና የማይቋረጥበት ቅዱስ ቅዱስ ማለት የማይቋረጥበት አንዱ ዓለም ያ ነው የማይበሉ የማይጠጡ የማይደክሙ የማያንቀላፉ ያው መላእክት ስላሉበት ነው ይህ ምድር ነው ምድር ሆኖ ግን የሚገርማችሁ ከሰው የተወለዱት ከሰው የተፈጠሩት ታላቁ አባታችን መልአክ ሆነውበታል ስድስት ክንፍ አውጥተውበታል ከመላእክት እኩል የተሆነበት ቦታ ነው ይሄ ሰዎች መልአክ የሆኑበት ቦታ ነው ይሄ ቦታ እንደ መላእክት ክንፍ ያወጡበት እንደ መላእክት ወደ ሰማይ ወጥተው የስሉስ ቅዱስን መንበር ያጠኑበት ቅዱሳን የተገኙበት ቦታ ነው ይሄ ቦታ ይሄም በምንድን ነው የተገኘው በመስጋና ነው የተገኘው ከመስጋና የማይገኝ በረከት የለም እና ኤልያስ በሳት ሰረገላ ወደ ሰማይ ይወጡት በመስጋና ነው በሌላ አይደለም በመብል በመጠጥ ወይንም ደግሞ ጠቢባን በሰሩት ቴክኖሎጂ አይደለም ወደ ሰማይ በሳት ሰረገላ ያረጉት የመስጋናቸው ውጤት ነው መስጋና ብዙ በረከት አለውና ይሄ ቦታ መስጋና የማይቋረጥበት መነኮሳቱ አበው ጦማቸውን ውለው ጦማቸውን አድረው ሌሊት ሰዓታቱን እንደተነገረው ማህሌቱ በቅኔ ማህሌቱ ሊቃውንቱ ቃለዚያ እግዚአብሔርን ሲያመሰግኑ የሚያድሩበት እናቶች በጸሎት ባቁጣሮ የሚያመሰግኑበት ቦታ ነው እና በዚህ መሰረት አሁን ይህ ቦታ እምንናገረው ሊቀትጓን ገብረ መስቀል ላመጡ ስጦታ ብቻ አይደለም ብዙ ስጦታ ያስፈልጉታል ገና ብዙ ስጦታ ያስፈልጉታል እንደተነገረው ዓለማችን ዝግትግት ብሎ በዓለም ላይ የመከራ ወስከምባ ድፍት ብሎባታል የመከራ ወስከምባ ሌማት ውስጥ እንጀራ ይቀመጥና ከላይ ወስከምባው ይደፋል የእንጀራው መሸፈኛ ዓለምን ዛሬ የመከራ ወስከምባ ተደፍቶባታል ይሄን ደግሞ መናገር ውሸትም አይደለም ሐሰትም አይደለም ፖለቲካም አይደለም እየታየ ነው ወደ ሊቀትጓን ስመጣ ብፁዕ አባታችን ክቡር ጸባቴ ስጦታ ለሰጪው ትንሽ ነው ስጦታን ትልቅ የሚያደርገው ተቀባይ ነው ሰጪ አይደለም መድኃኒታችን ኢየሱስ ክርስቶስ የዛችን የደሃዋን የትንሿን ደሃ ስጦታ ትልቅ ያደረገላት ተቀባዩ አምላክ ስለሆነ እንጂ ከሁሉ ያነሰ ስጦታ ነው የዛች ሴት ስጦታ ግን ተቀባዩ ኢየሱስ ክርስቶስ ስጦታዋን ትልቅ ያደረገላት እግዚአብሔር ያቆይልን ለእርሶ እንዲሰጡ ለሰጡትም እግዚአብሔር ይስጥልን እኛ ብዙ ጊዜ ሰጪዎች ተቀባዮች ሰጪዎችን እናመሰግናለን ይሄ ባህሪ የሰው ጠባው ነው ማመስገን ያለብን ሰጪዎች እንዲሰጡ ያተጋቸውም የሰጣቸውም እግዚአብሔርን ነው ማመስገን ያለብን እሱን ነው ማመስገን ያለብን ለምን እንዲሰጡ ላደረገው ያደረገውን አምላክ ብዙዎች እኮ አሉ ይዘው የተቀመጡ ብዙዎች እኮ አሉ ይዘው የተኙበት ብዙዎች እኮ አሉ የማይበሉት የማይጠቀሙበት ከመቃብር በኋላ ልጆቻቸው የሚጨቃጨቁበት ከመቃብር በኋላ ብዙዎች አሉ እነኛ ራሱ እንዳይሰጡ እጃቸው ስለታሰረ ነው ደጋጎቹ ደግሞ እግዚአብሔር እንዲሰጡ የፈቀደላቸው በእንደርሶ ምክንያት እንደዚህ ይሰጣሉና ከእግዚአብሔር የታዘዙ ስራ ይሰራሉ ስለተፈቀደላቸው እና እኚህ ወንድማችን ሊቀትጓን እግዚአብሔር ስላዘዛቸው እየሰሩ ነው አሁን ምንድነው ትልቁ ምንመኘው ይሄ ትልቁ ስራቸው እንዳይቋረጥ እግዚአብሔር ጤናውን ጸጋውን እንዲሰጥልን ነው ሰዎች ለአንዳንድ ስራ ይመረጣሉ ለበጎነት ይመረጣሉ ለስጦታ ይመረጣሉ ለጸሎት ይመረጣሉ ለምጽዋት ይመረጣሉ ለመቀበልም ይመረጣሉ ለሁሉም ምርጫ ያስፈልጋልና ወንድማችን ሊቀትጓን ለመስጠት ተቀብሎ ለመስጠት እግዚአብሔር ስለመረጣቸው እግዚአብሔርን እናመሰግናለን ጻድቁ ደግሞ በረድኤት ይጠብቅልን ከዚህ በበለጠ እንዲሰጡ እግዚአብሔር ይስጥልን ቃልህን ያስማልን ብፁዕ አባታችን እንዲያው ችግራችንን አይቶ ነጋሪ አይሻም
የሊና ዳኛ ነው ኢየሱስ ክርስቶስ እንደው በኢትዮጵያ ውስጥ ያለው ችግር አይቶ ለድሆቹ ራርቶ ይሄንን ችግር ይሄንን መቅሰፍት ባጭሩ እንዲያስወግድልን ቅዱስ ፈቃዱ ይሁንልን ሁላችሁም ተባበሩ በተዛዘኑን ይወዳል እግዚአብሔር አምላካችን እርስ በርሳችን ከተፋቀር እርስ በርሳችን ከተዛዘን ከተረዳዳን እሱ ለመርዳት ወደ ኋላ አይልም አምስቱን እንጀራና ቅድም አባታችን ተክሰውታል ሁለቱን አሳ በርክቶ አይደለም እንዴ 5000 ሰው አጥግቦ 12 ጥቅብ እንጀራ እንዲደረሳ እንዲነሳ አድርጎ የለም እንዴ እና እሱ የሚሳነው ነገር የለም ያስወግድልናል ትንሹን ያበዛልናል ችግሩን ማፍጦ ወጥርሱን አግጦ ቢመጣም ችግሩን ባንድ ቀን አስወግዶት እኛ እንደነበረው ተዛዝነን እንድንኖር ያለ ምክንያት አይደለም ወቸም ምን ራሳችንን ብናጋልጥ ጥሩ ነው በእግዚአብሔር ፊት አዎ እንዴ ባልጠበበ ዓለም ውስጥ ያለን ኢትዮጵያ የሁላችንም የኢትዮጵያውያን ሆና ይያለች ከዚህ በመለስ የኔ ነውና ውጣ ይያሉ ወንድምን ማስጨነቅ መግደልም ማረድ ቤት ማቃጠል ቤተክርስቲያን አልፎ ተርፎ የእግዚአብሔር መመስገኛ ቤተክርስቲያን ማቃጠል በኢትዮጵያ ውስጥ በደል የለም ማለት ነው ሌሎቹ ብቻ ናቸው የበደሉት እኛም እናየው ገሞራውያን ብቻ ነው ሰዶም ገሞራ ተግባር ይፈጸማል በሌላው ዘንድ ይያል ነው እዚህስ የንጹሃን ደም በከንቱ ከፈሰሰ በደል አይደለም እኛ ሽማግሌ አረጋዊ ሽማግሌ የሙስሊሙ መሪ በጣም መላልሰው ተናግረዋል ሁነታቸው ነው ባፋችን እናገራዋለን እንጂ ልባችን ገና አልተመለሰም እግዚአብሔርን የሚያራራ ስራ እየሰራን አይደለም ብለው ተናግረዋል ሁነታቸው ነው እግዚአብሔርን የሚያራራ ስራ ብንሰራ ጥሩ ነው እርስ በርሳችን ብንፋቀር ጥሩ ነው አረ ተባብረን ሲቀስ ብለን እየተማከርን ኢትዮጵያ የኛ ትሁን እሺ በህይወት እንቆይ ለስልጣን አይሻሙ ሰዎቹ ቀስ ብለው ያዙት እንመርጣቸዋለን የሚመሩን ከሆነ የማይመሩን ከሆነ አንዷን መርጣቸውም እኮ የሚጨክሩብን ከሆነ እንዴ ለምን እግዚአብሔር አምላክ የሁላችን መሪ የበላይ አለ ለሱ ነው መስጠትም ይገባል እንተባበር ፍቅር ይኑረን በሃይማኖት እንጽና ክርስቲያኖቹን አናሰቃይ ችግር አንፍጠርባቸው በርህራዬ በምክክር እናድርገው ሁሉንም ነገር መቅሰፍት ጨምር ማለት ይቅር አዎ እግዚአብሔር ግፍ አይወድም ግፉ ይራቅ ከኢትዮጵያ ውስጥ ይጥፋ ኮሮናን ምንድን ነው የሚባለው ኮሮናን ከግፍ ጋር ያጥፋው እግዚአብሔር አዎ የሚሰራውን ግፍ ያስወግድልን እሱንም ያስወግድልን የቸርነቱን ስራ ይስራልን ከእናንተ እርዳታን ወደሚሹ ተቋማትና ግለሰቦች አድርሰናል በመሆኑም በዚህ የእርዳታ መርሃ ግብር ለተሳተፋችሁ በሙሉ በእግዚአብሔር ስም እያመሰገንን የእርዳታ መርሃ ግብሩን ለመቀላቀል ላሰባችሁ በጎ ሰዎች በንግድ ባንክ አካውንታችን 10 00 25 85 76 98 9 እንዲሁም በስልክ ቁጥሮቻችን 0909 60 41 52 ወይንም 0911 87 70 59 ላይ ታገኙናላችሁ። ስጡ ይሰጣችኋል። የተትረፈረፈ በረከትን ትቀበላላችሁ። የሉቃስ ወንጌል ምዕራፍ 6 ቁጥር 38 አብራችሁን ሁኑ። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወራሃዊ ክፍያዎትን ይክፈሉ። ስለተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14